ጤና ይስጥልን ተመልካቾቻችን ይህ የወቅታዊ ዝግጅት ነው የሥራና ክህሎት ሚኒስቴር በቅርቡ ከተቋቋመ ተቋማት መካከል አንዱ ነው ይህ ተቋም ለዜጎች የሥራ ዕድል ለመፍጠር በርካታ ተግባራትን እያከናወነ ይገኛል ይህንኑ ተግባራቱን አስመልክቶ ማብራሪያ ሊሰጡን የሥራና ክህሎት ሚኒስትሯ ወይዘሮ ሙፍሪያት ካሚል እዚህ አብረውን ይገኛሉ ክቡር ሚኒስትር እጅግ አድርጌ አመሰግናለሁ በተጣበበ ጊዜ ውስጥ ጊዜ ስለሰጡን እንግዲህ ከእድሜው አንጻር ስናየው አዲስ መስሪያ ቤት ነው አመት ከምናምን ገደማ ነው በዚህ ሂደት ውስጥ ለዜጎች ስራ ዕድል መፍጠር እንደዚሁም ደግሞ አሰሪዎችን ማግኘት እንደዚሁም ሌሎች ስራ ይፈጥራሉ የሚባሉ ኢንዱስትሪዎችን ዕድል የሚፈጥሩበትን መንገድ ማመቻቸት የእርሶ መስሪያ ቤት ስራ ነውና እነዚህንና ሌሎች ስራዎችን ለመስራት የሚያስችል ምን ስራ አከናወናችሁ ከሪፎርም አንጻር እስቲ ከዚህ እንነሳ እኔ ማመሰግናለሁ እንግዲህ አዲስ ተቋም እንደመሆኑ መጠን ስራ ስንጀምር የተመለከትነው የመጣንበትን መንገድ እስካሁን እንደ ሀገር ሶስት መሰረታዊ ተልእኮች ያሉት ተቋም ነው አንዱ የክህሎት ልማት ስራዎችን ይመለከታል ሌላኛው የስራ ዕድል ፈጠራ ሶስተኛው የአሰሪና ሰራተኛ ግንኙነትን መሰረት አድርጎ የኢንዱስትሪ ሰላም ላይ የሚሰራ ተቋም ነው የስራ ላይ ቦታ ደህንነትና ጤንነትን የመቆጣጠር ስልጣን የተሰጠው ተቋም ነው ከዚህ አኳያ ስንጀምር ስራ እስካሁን ሲሰራበት የነበረው መንገድ አካሄድ ሳቢን ከመፈተሽ ነው የጀመርነው የመጀመሪያ ስራ ያደረግነው ዘርፉን በአዲስ አስተሳሰብ የመምራት እንቅስቃሴ ላይ ነው የገባ ነው መሰረታዊ የሚባሉ የለውጥ ሐሳቦችን ነድፈናል ከሀገራዊ የለውጥ ሐሳብ የሚቀዳ ማለት ነው ወይም ከዛ ጋር የተናበበ ከዛ አንጻር ሶስቱን እንዲሁ ብሪፍሊ ለማንሳት የመጀመሪያው የክህሎት ልማት ስራውን ከስልጠና በላይ መመልከት የሚጠይቅ ጊዜ ላይ ነን ብለን ነው የወሰድነው በቴክኒክና ሙያ ስርዓት ውስጥ በየአመቱ ከሁለት ሚሊዮን በላይ ዜጎች ያልፋሉ በአጫጭር ስልጠናና በመደበኛ ስልጠና ሶ እነዚህን ዜጎች ብቁ ተወዳዳሪና ሁለንተናዊ ክህሎት ያላቸው አድርጎ የማውጣት ጉዳይ ተቀዳሚው የሪፎርም አጀንዳ አድርገን ነው የያዝነው እዚህ የቴክኒክና ሙያ ተቋማት ከዚህ ተነስተን ሁለት መሰረታዊ ተልእኮ እንዲኖራቸው ነው ያደረግነው በአንድ በኩል የስልጠና ማዕከላት ናቸው በሌላ በኩል የማምረቻ ማዕከላት መሆን አለባቸው የሚል ተጨማሪ ተልእኮ ተሰጥቷቸዋል ይሄ ማምረቻ ማዕከልነታቸው ከስልጠና ባህሪው ለውጥ ጀምሮ በተጨባጭ የቴክኖሎጂ ሽግግር የሚያረጋግጡ አዳዲስ የቢዝነስ ሐሳቦችን አዳዲስ ኢንተርፕራይዞችን ኩባንያዎችን የሚፈለፍሉ ወይም ከሐሳብ እስከ ውጤት እንዲደርሱ አስቻይ ሁኔታ የሚፈጥሩ ተቋማት እንዲሆኑ የማድረግ ተልእኮ ነው የተሰጣቸው በዚህ ውስጥ ደግሞ በባህሪያቸው ሰፊ ካፒታል የሚጠይቁ ናቸውና የራሳቸውን ፍላጎት በራሳቸው አቅም የሚሸፍኑ እንዲሆኑ ለማድረግ የሚያስችል ተልእኮ ተሰጥቷቸዋል ብዙ ሀብት አላቸው እነዚያ ሀብቶች ጥቅም ላይ የዋሉ አልነበሩ እነዚያን ሀብቶች ጥቅም ላይ በማዋል በአንድ በኩል በአካባቢው ያሉ ዜጎች የመስሪያ ቦታ የመሸጫ ቦታ ይቸገራሉ ያንን እንዲያገኙ በሌላ መንገድ ብዙ ቴክኖሎጂዎች አሉ ለሙከራ ተሰርተው ወደ ገበያ ያልወጡ እነዚህን ቴክኖሎጂዎች ከሙከራ ባለፈ ገበያ ላይ መዋል የሚችሉበትን መንገድ እንዲፈጥሩና ገቢ ምርቶችን እንዲተኩ ወይም ተኪ ምርትን እንዲያፈሩ ለማድረግ የሚያስችል ስልት ተቀይሶ ነው ይሄዱ ያሉት ለዛ ነው ከስልጠና በላይ የሚል አዲስ የለውጥ ሐሳብ ይዘው ወደ ተግባር እንዲገቡ የተደረገው ሁለተኛው የሥራ ዕድልን ከዳቦ በላይ ብለናል የሥራ ዕድል ፈጠራን እንግዲህ መንግስት ዋነኛ ሥራ ፈጣሪ አይደለም ዋነኛ ሥራ ፈጣሪ የግል ሴክተሩ ነው መንግስት ምቹ ሁኔታ ነው የሚፈጥረው ዕድሎችን ነው የሚያመቻቸው ከዚህ አኳያ በየደረጃው የሚሰራ ሥራ አለ ግን ብዙ ጊዜ ኢንተርፕራይዞች ሲቋቋሙ ጥቃቅን አነስተኛ ሲባል ያለው አስተሳሰብ የለት ኩርስ ከመሸፈን ያለፈ አይደለም ድጋፉም በዛ የተቃኘ ነው ነገር ግን እኛ የስራ ዕድል ፈጠራ ስራን ከዳቦ በላይ ስንል ሀብት መፍጠሪያ መንገድ መሆን መቻል አለበት
شو يمسد أو دقاف أتاك عليك إني تو مكير على بتي ميل داعر ماسك متنوني بلزقنا جوزنا رجلا مسكت كزجار يتساسر أسرع مسرعتي تيجال سنزي يمادك الدلاتشو فتان لو تعمتي هنو أكهدوش لا يتكرر تندنار جونال مالتنا بزيمن نش عشوا هلا تنياو مسرت هاي لو تصابي كزجار يتعزنو شو تنياو يا أسرنا أسرة تنيا جنينونت جار يتعزو يا إندستري سلام من نشام كنيتون يا أسرنا أسرة تنياو بترد أريلاي يتمسرت جنينونت انت تصابي ميادركنو أسرو أسرة تنياو ندعكم بمولو لبي ما يوستبت سراتن يوم مبت أورينتد بيتشاويم لمبت يقدل زن باليز ويميهد بتنا بوغو قديتاون كما ود أتاكويا سفايلة شكري ميتاي بتنا سوي مجمرا أستاسبو ماستاكا كاليد أي قالنا مرتام مانتن مارغا قدلا يتمسرطة السابي مهونا لبت ይሄ ሁለቱንም ተጠቃሚ ያደርጋቸዋል አሰሪ ያለ ሰራተኛ ብቻውን ምንም ነው ሰራተኛም ያለ አሰሪ ብቻውን ምንም ይሄ መሰረታዊ ዲፓርቸር ነው ከነበረው አካሄድም ማስተሳሰብ ሶ ይሄንን ለማረጋጋት ያስችላሉ ያልናቸውን ማስፈጸሚያ ስልቶችን በእያንዳንዱ ቀደም እንዳነሳሁት የስራ ድሉ ላይም እዚህ ላይም ከህሎት ልማት ላይም እሱን ለማስቀመጥ ሞክረናል ላለፈው አንድ አመት በነዚህ ሳቢዎች ዙሪያ የሚመለከታቸው ባለድርሻ አካላት የማዘጋጀት ስራው ወደታች አሳሰብ ወደታች እንዲወርድ ሰፋፊ የስልጣና መድረኮችን ከወረዳ ጀምሮ የሚገኙ ሙያተኞችን የስራ ኃላፊዎችን ስናሰለጥን ቆይተናል ኮሌጆች ላይ ያሉ ኃላፊዎችን ሰራተኞችን በተዋረድ በየደረጃው ስናሰለጥን ቆይተናል ከሁለት ሺህ በላይ የአንድ አገልግሎት ማከላት የሚባሉ የስራ ማከላት አሉ በየቀበሌው እዚህ ላይ ያሉ ሙያተኞችንም ስናሰለጥን ቆይተናልና የዚህ ድምር ውጤት 2015 በሳቢ ደረጃ ያስቀመጥናቸው ጉዳዮች መሬት መውረድ መጀመራቸው አይተናል ማለት ነው ሶ የመጀመሪያው ከሳቢ ጋር ያለ ጉዳይ ነው ሁለተኛ የተቋም ግንባታ ስራ ነው ትኩረት የተሰጠው የኛ ተቋም የስራ ባህልና ባህሪ በምን መንገድ መመራት አለበት የሚለውን ለመመለስ የሚያስችል ቅርብ ቀን ይፋ ያደረግነው ግን ላለፈው አንድ አመት ተኩል ገደማ ስንሰራው የቆየ ነው የፓብሊክ አንተርፕረነርሺፕ ፕሮግራም ነው ምን ማለት ነው የመንግስት ተቋማት የሚሰሯቸውን ስራዎች ችግር ፈቺ የሆኑ እንዲሆኑ ፈጠራ የታከለባቸው እንዲሆኑ እያንዳንዱ ሰራተኛ ያለውን መቃቀም ማውጣት የሚችልበትን አስተሳሰብም ስፔስም ቦታም የሚፈጠር የተለመዱ አብረውን የቆዩ የተቋም ባህሎችን ደረጃ በደረጃ መቀየርና ማሻሻል የሚያስችል የለውጥ መሳሪያ ነው ደረጃዎች አሉት የመጀመሪያዎቹን 3 ደረጃዎች አልፈን ቀጥሎ ያሉ ደረጃዎች ጀምረናል ይፋ ያረግነውም ቅርብ ቀን ከዛ ጋር የተያዘ ነው ሶ ይሄ እንደ አንድ ከአዳዲስ ዕቀትና የለውጥ መሳሪያ ጋር ተግባራዊ ያደረግነው ያለ ጉዳይ ነው እንግዲህ ፍላጎት መር ወደ ሆነ ስርዓተ ስልጣና ነው የለውጥ ሳቢው ይወሰደን ያለው ካሁን ቀደም እንደዛ አይደለም ፍላጎት መር ወይም ገበያ መር አይደለም ማንንም ሰው የፈለገውን ሄዶ ይሰለጥናል ኢኮኖሚው ቢፈልግም ባይፈልግም አሁን ኢኮኖሚው የሚፈልገው ነው የሰው ኃይል ማሰልጠን ነው እንደ ስርዓት ተግባራዊ ያደረግን ያለ ነው ለዛ የሚሆኑ በርካታ ካሪኩለሞችን ወይም ስርዓተ ስልጠናዎችን ከልሰናል አዳዲስም ቀርጸናል በዛ ደረጃ እየሄድን ያለ ነው ሶ እነዚህ የአጠቃላይ ተቋማዊ የሪፎርም ስራዎች በቴክኖሎጂ ደግሞ የታገዙ መሆን አለባቸው ቅልጥፍናን ውጤታማነትን ማምጣት ከተፈለገ የክህሎት ጉዳይም በዚህ መመራት አለበት የኢንዱስትሪ ሰላምም በዚህ መመራት አለበት የስራ ድል ፈጠራውም በዚህ መመራት አለበት
لذي هون زند باند بكل بروست من سراون سرا يعقل قلوتي تكلات أفنوت إتهام ما عندي هون أمستي ميهونو سيستم وتشنال متن وده تجوار أسك بتنا لوست أسرار يمي أجزو بليلا منقد ي ماكرو إقonomي إمPLICATION يلا تشون كتير دعمو ي إثيوبيا يكبي عمل رجع سرعات يمبال سرعات قبل تجن وده سرعة أسك بتنا المالتنا هي سرعات ي دهاجر إقonomيو يمي فلقون كلوتهم هنا تمهرت قاعد يمير جيمي مرا سرعات نو سرعات ودفيت هون بكهلوت لما تزرفون جمروا له والتانية يسرعد الفترة بعجر استمي هون بوج عجر يزيقوشن تتك عمينت بميرجع قط منجد فتحوي النتن بميرجع قط منجد دهن النتن بميرجع قط منجد عندي مرة لما درجي ميسجل أستشاي سرعتنا خاست حساب إسك سرعتي مزرعتي ده توجن بس زبان دامت كدستور قدام ماست يسرعتون دون أجل سرعتولنا بتلاقي زياغر لعهم كم من نوعنا جرو تشوست كزي في ترسوم متكسوت على قبائل مني فلقة لعجر تكوني مني فلقة لميلو قطاي عندو تجري مثلاً لي سرعت نت قطاي نممي أبابس هي مثلاً النزيه زرقات شو سرعتوش بس تساسب درجة لتلو توتي مقرات شو تجباراتوش إنك سكاسيوش من تتبقى لك من وتيت تتبقى لك شو سخونس من أيهاش؟ إنري لذي تروما سايا يميهونو عندي وش أجر سرعت مريتنا يوش أجر سرعت مريت بزي سرعت تجزو ملو لا ملو ده تجبار قبتوال متو بمتو كمن نشاس كمن دارشة بالله هدت بزي سرعت عندي مرة لما درجت مقرال باند بكل قلت بهنا منقد زيكوش دهن النتاتشو تتبقو يسراس مريتن دينو راتشو لما درقاش تلونا قد موين برو بدان بزو تشكرنا برو لبركاتا هكوت إدا توش يمي قالت أسرارنين برو زيكوش من قلت سافينو عندان دقزي ياغرستون ساتفتو وجلالو زيكوش يميلو قلت أبوش ناستيتن سامعلن يا جرست درجة بدرجة كم بفك أدمت أنا هون إن دجمرنا يفتحن مهداشنا يكرم من موكيل ساينوراتشو بسواعر قوت بهون من قد سلامي سمارو زي قطشنجن بتأم يقدرنا على من دنو ما نوميوس داتشو بمن مين سنومي هدوت يسنومي هدوت ميلولاي بدن بميتابق نجار عيد الله ميالو بتوسنا درجة قوية هون إيجنسيوش مسارات سرالة السن بهون يراسو السنة نتعلو. سو إيه سرعات يعني بمولو يميك أيرنو يمجم مراونا قر إيجابي عون في اللاقوت بمدار شاها قر نا أستمامان ينتو دهن النتو يتطبق سلمو هونو ينيا ويميتو بعين بسي بمدار شاها قر لعلو يتو بعين بسي عطمتون ديامتانو مدرقو يسرعات إزازون تقبلن مرمرن مرجع جاء مستد ينيا مستر مسرابي تلا في النتنو إيه كسونك كيت أدان دي هون تدار قال إيه بمهونو مكنيات على سفلا جي ينبرو دردروج قبو قاريت يازو قدأو تشن ماسكارة تجلو شو أندو ليه بالنتن كم كلا كلا كويا ميراشو ناستوا سوالو مالت كمل بلايدك مو زي قط شدو يميرفو بتبوتا استمامين سيف مهونون لما رجعت أدل ستون الباجر جزي عندور قدمانو هين سرعات ملولا ملو ده تكبر إسكبانو كسره ولا تشي بلاي زيجوج سلت أناو بزي سرعات ده دوار جنا سلت أناو يكتر لنا يلاو كسل سبات شي بلاي زيجوج نا سلت أنا نال لزيه قطاي سبات مع كلات لجي تنا ليو جاجر سراس مريت بتشاي من نا سلت أنا باش شو بزي مسارات يال سلت أنا سو مهدي اللبتن بلن يسألت أنا سوى تشاندي هدي يارجنا ولتنيا ريفورم قدمو ملاكي نبرو لبيتوست سرا بتشاني نبرو عهون يبيتوست سراهم بجنب بزمنا من قد كبيتوست سرا بشجر يسألت أنا نابه كفي لي سألت أنا يسوى هيل ودت على أيو أوروبا يجينا يمكاكلين يوم سرق أجرات لملاكي مياسجل
دردر كهجرات جاية درجن دردر يتتناقق باتشوا هجرات لي زي كوتشن ملك جمرنا كأدمو دموسم من النتي نبرو نجرات نبرو النزاس من النتوش بمفتش سم من النتوش لا كل سيارة جن يلا نيبلت أي زي كوتشن تتكامل النت ديال رجعت بمدرجات هي ما عندو تيت تدرجو اللي وسد يشلال كمن بلاي وتجعر سراسة من ريت لي يمن سرا وسرا يمجمر يوم أكلوا يزي قطشن رهن النتي مرة قعدت قطعينه ذن تتقع من نتاتشوني مرة قعدت قطعينه شو بكوهنو سلطنو براسمة تماما نتشو جمرو كقوت أكلات ينو لما كلا كلم يشل سرعة زرقتنو ديهدو يتدرق يعلو إيهي عايق أريسلو هنانو فلسات بيتين يوم عالم عيك أري نباراي هوني تانا فلساتن باقبابو ماستدادر إنا لازي قوش بميدك منقد يممراتنا يالا ممرات قد جاين نقدم ندالوت منقست منال باتاهم باللو ريتا تلوكو كتاري ليون جلال قن تلوكو صرافت عري موناي جلب يقلو سيك ترزو بزيلاي مادرقيم جلو كزيبا شاقر دمو زي قوش راساتشو سران نفترو የማድረክ ሂደትም አለ ይሄን ትልቁ የሚተበቅ የዓለም ይባለውን የሰው ኃይል ሰብስቦ ሊቀጥር የሚችል ወይም ደግሞ ሀብት ሊያፈራበት የሚችልበት መንገድ ነው ዜጎች የፈጠራ አቅማቸውን ተጠቅሞ ማህበረሰቡን እንዲያገለግሉ ወይም ራሳቸውንም እንዲጠቅሙ የሚደረገው ሂደትስ ምን ይመስላል በአዲስ መልክ እንዲደረጅ ከተደረጉ ተቋማት ውስጥ አንዱ የኢንተርፕረነርሺፕ ልማት ኢንስቲትዩት ነው ይሄ ኢንስቲትዩት ተጠሪነቱ ለስራና ክህሎት ሚኒስቴር ነው የኢንስቲትዩቱ ፋይዳ ዜጎች የስራ ፈጣሪነት አስተሳሰባቸው ክህሎታቸው የዳበረ እንዲሆን ማድረግ ላይ ትኩረት አድርጎ የሚሰራ ተቋም ነው ከዚያ አኳያ እንደ ስልት ተከትለን እየሰራን ያለነው ተቋማዊ ክልላዊ አቅም የመፍጠር ጉዳይ ነው በየክልሉ ይሄንን ስራ በቋሚነት ሊሰሩ የሚችሉ የዩኒቨርሲቲና የቴክኒክና ሞያ አሰልጣኞችን የአሰልጣኞች ስልጠና በስፋት እንዲወስዱ ለማድረግ ተሞክሯል ሁለተኛ የቴክኒክና ሞያ ስርዓቱን በተቋማቱ በዚህ ሳቤ የመቃኘትና የመምራት ነው ቅድም እንዳነሳሁት 2 ሚሊዮን ዜጎች ወደ ቴክኒክና ሞያ ስልጠና ተቋማት በየአመቱ የሚመጡ ከሆነ እነዚህ ሴቶች ዜጎች የዚህ አይነት ሳቤ ባለቤቶች መሆን አለባቸው የሥራ ፈጣሪነት አስተሳሰብ ስለዚህም ይሆን ካሪኩለም ወይም ሥርዓተ ስልጠና አዘጋጅተን ጥቅም ላይ አውለናል ስልጠናውን ብቻ ሳይሆን አጠቃላይ የቴክኒክና ሞያ ሥርዓቱን በዚህ የመቃኘት ለዛ ይሆን ዘንድ ቀደም በስሱ ያነሳሁት ለምሳሌ የኢንተርፕረነርሺፕ እሳቤ ይዟል የሚባሉ የቴክኒክና ሙያ ተቋማት የሐሳብ ማበልጸጊያ ማዕከላት ይኖራቸዋል ወይም ኢንኩቤሽን ሴንተር የሚባለው በእንግሊዝኛ እያንዳንዱ ቴክኒክና ሙያ ተቋም እዚህ ላይ እንዲሰራ ይጠበቃል ሁለተኛ በአካባቢው ላሉ ታዳጊዎች ወጣቶች ደግሞ እድል የሚሰጥ የግድ ወደ ፎርማል ወይም መደበኛ ወደ ሆነው ስልጠና እንዲመጡ ሳይጠበቅ ዝንባሌያቸውን ለይቶ ለዝንባሌያቸው የሚሆኑ ስልጠናዎችን እንዲሰጡ ይጠበቃል ቴክኒክና ሙያ ተቋማት ሶስተኛ የቢዝነስ ሐሳብ ወይም የሥራ ሐሳብ ከሐሳብ እስከ ምርት መለወጥ ሂደት ላይ ትኩረት አድርገው እንዲሰሩ ይጠበቃል ለዛ የኢንኩቤሽን ማዕከላቱ ትልቅ ትርጉም አላቸው ወይም የሐሳብ ማበልጸጊያ ማዕከላቱ ሶ እንደ ድሮ ሰልጥነው ተመረቁ ሳይሆን ሰልጥነው ስንት ኢንተርፕራይዝ ፈጥረው ከቻሉም ወደ ምርት ተሸጋግረው ወጡ የሚለው ነው መለኪያ የሚሆነው ማለት ነው ለቴክኒክና ሙያ ስልጠና ተቋማት ስለዚህ ይሄንን አስተሳሰብ በየደረጃው የመኮትኮት ጉዳይ ትልቅ ትኩረት የተሰጠው ነው አርሶ አደሩንም የግብርና ስራውን በዚህ ሳቤና ቀኝት እንዲመራ ለማድረግ የአግሮ ኢንተርፕረነርሺፕ ወይም የአግሪካልቸርን ግብርናን እንደ ቢዝነስ ለመውሰድ የሚያስችል ሳቤ ላይ በርካታ አርሶ አደሮችን
لما سلطان يمياسجل سرام عند جمر تجمرو المالزم هي مسفات ينور بطال ببيت سب درجة بيت سب بيزنس بمي فاملي بيزنس من دان دار دي ساساب دزيهو لما جمر ببجت عمتو عند بايلت سرا مكرنو بدعم ترود ايتن دالو تملكتنا بقربو باتلقو مولو بمولو دسرائي قباتو بات ديگوشن ወደው ጫገር የሥራ ስምሪት ማስማራት ነውና ለዚህም የሚሆን ሥርዓት አወጅታችኋል እንደዚሁም ቴክኖሎጂም እንደዚሁ አወጃችኋል እንግዲህ ከዚህ በፊት የሚነሱ የነበሩ ችግሮች አሉ ከዜጎች ደህንነት እርሶ የሚያነሷቸው በርካታ ጉዳዮች አሉ ከእንትን አንጻር ነው እስቲ አሁን ዜጎቹ አሁን ሄደው እዛ ከሚሰሩት አንጻር አንድ የሚነሳው ችግር ምንድነው የዝቅተኛው የገቢ መጠን ወይም ደግሞ ሚኒመም ዌጅ የምንለው ነው ይሄን ከመደራደር እንደዚሁም ደግሞ የዜጎችን መብትና ደህንነት ከማስጠበቅ አንፃር አሁን በአዲስ መልክ የጀመራችሁት ምን የተለየ ነገር አለው? መልካም የመጀመሪያው እንግዲህ የመዳረሻ ሀገራትን ማስፋት የመዳረሻ ሀገራትን በማስፋት ሂደት የዜጎችን እንቅስቃሴ የተሳለጠ እንዲሆን ማድረግ ነው። ሁለተኛ በርካታ በርከት ያለ ገበያ የመፍጠርም ጉዳይ ነው የሚሆነው ግራ መንገዱ ብዙ ገበያ እየመጣ ያለው ሪሰንትሊ ከሰለጠነ የሰው ኃይል ጋርም የተያያዘ ነው ሰውሱ እንደ አንድ እንትን ሊወሰድ ይችላል ያለ ነው ከችሎታቸው በታች እንዳይሰሩ ለማድረግ የሚያስችል እድል ይፈጥራል ሁለተኛ ግን የነበሩ ስምምነቶችን ያው አድመዳረሻ ሀገራት ማስፋትን ተከትሎ አዳዲስ ስምምነቶች ይኖራሉ ማለት ነው ከሀገራት ጋር አዳዲስ ስምምነቶችን ያዘጋጃና ያለ ነው እነዚህ ስምምነቶች የዜጎችን የደሞዝ ጉዳይ የደህንነት ጉዳይ የረፍት ጊዜያቸውን ጨምሮ ከኢንሹራንስ ጋር የተያዙ ጉዳዮች አያያዛቸው ላይ ያሉ ጉዳዮችን የተመለከቱ ናቸው በሌላ መንገድ ነባር ስምምነቶች እንዲከለሱ እየጠየቀን ነው። በቅርቡም ከሳውዲ ጋር ፋይናላይዝ እናደርገው አንዱ ከሳውዲ ጋር ነባር ስምምነት ነበረ። ስምምነቱ ትኩረት ያደረገው የቤት ውስጥ ስራ ላይ ብቻ ነው። አሁን ደግሞ የሳውዲ ገበያ የሰለጠነና በከፊል የሰለጠነ የሰው ኃይል ይፈልጋል። እነዚህ ለዚህ በሚሆን መንገድ ጥያቄ ያቀርበናል ሁለተኛ የደሞዝ ሁኔታ ላይ አንዱ ችግር በእኛ በኩል መታረም አለበት ብለን ስራ የጀመርነው እንደ አዲስ ቀደም ሲል እንደ ሀገር ሲሰራበት የነበረው ከስልጣና ጋር ተያይዞ የነበረው ደካማ ነው ስለሆነም የኛ ልጆች ከዚህ ሲሄዱ በቂ ዝግጅት ኖሯቸው ስለማይሄዱ ባነስተኛ ክፍያ የሚሰማሩበት ሁኔታ ነው የነበረው ይሄን መቀየር አለብን ሰልጥነው ብቁ ሆነው ሄዱ ማለት ተወዳዳሪነታቸው ጨመረ ማለት ሶ ተወዳዳሪነታቸው ከጨመረ የመደራደር አቅማቸው በዛው ልክ ይጨምራል ሶ እያደረግን ያለነው አንዱ ከደሞዝ ጋር ያለው ጉዳይ ላይ በእኛ በኩል የማሻሻያ ሐሳብ አቀርበናል ሂደት ላይ ነው ያው ሲጠናቀቅ ይታወቃል በቅርቡም ሊባኖስ አጠናቀን የመጣ ነው ስምምነት ከዚሁ ጋር የተያያዘ ነው በጣም በአስቸጋሪ ኢኮኖሚ ሁኔታ ውስጥ እንኳን ቢሆኑ ተደራድረን ኦልሞስት የነበራቸውን ደሞዝ እጥፍ የሚያክል ጭማሪ እንዲኖር አድርገን ነው የመጣ ነው ሌሎች ጋር እንደዚሁ ጆርዳን ጋር በቅርብ እንጨርሰዋለን አዳዲስ ደግሞ ኤዥያና አውሮፓ ሀገራት ጋር የጀመርናቸው ስምምነቶች አሉ ሶ እነዚህ ስምምነቶች በአዲሱ ሐሳብ የሚመሩ ስምምነቶች ናቸው የሚሆኑት ማለት ነው ከደሞዝ መነሻ ጣሪያ ጀምሮ ያሉ ጉዳዮችን የምንመለከትባቸው ናቸው ደህንነታቸው ላይ ምን የተለየ ነገር አለ የሚለው ካያዛቸው ጀምሮ ማከሉን የማየት እድል ከገጠማችሁ ለዜጎች ያለንን አክብሮት የምንገልጽበት ስፍራ አርገን ያዘጋጀ ነው ከዚህ ቀደም እንደሱ አልነበረ ሊተስፋ ፈልጎ ለሚመጣ ሰው ተስፋ መስጠት የሚጀምረው ከዚህ ሆኖ መሆን ያለበት ለታ ትልቁ የለውጥ ሐሳቤ ለዜጎች ዲግኒፋይድ የሆነ አክብሮት ያለው ከበሬታ ያለው አገልግሎት መስጠትን በሲቪል ሰርቪስ ውስጥ አስገዳጅ አድርጎ ነው ያስቀመጠው የረዘመ ቀን እንዳይቆዩ ማድረግ ያስፈልጋል እስካሁን ያለው አዝማሚያ በርካቶቹ ከ95 በመቶ በላይ ሴቶች ናቸው ረጃጅም ርቀቶችን ይጓዛሉ
ተጋላጭነታቸው የጨመረ ነው ይሄንን ፕሮሰስ ለማጠናቀቅ በሚያደርጉት ጥረት ከወራት በላይ ከቤታቸው ርቀው ይቆያሉ ምቹ ባልሆነ ሁኔታ በቂ ገንዘብ ሳይኖራቸው ይሄንን እንግልት የሚቀንስ መሆን አለበት ከቤታቸው ሳይወጡ ከቀያቸው ሳይርቁ እዛው የሚጨርሱት ፕሮሰስ መሆን አለበት ስልጣናው ማቅረቢያ ወዳለ ማዕከል ሄደው ያገኙበት የምዝገባ ሂደቱን ቤታቸው ሆነው የሚጨርሱበት የባዮሜትሪክ ዳታውን ማቅረቢያቸው ባለ ቀበሌ ሄደው አሻራ መስጠት የሚችሉበት እድል ከፈጠረን ለተለያዩ አቢዩዞች ወይም ተገቢ ያልሆኑ ድርጊቶች የሚጋለጡበትን ሁኔታ እንቀንሳለን ማለት ነው ይሄን ማድረግ ያስቻለን ያለው በጅምር ደረጃም ቢሆን ይሄንን ከሀገር ውስጥ ጀምሮ እስከ መዳረሻ ሀገር ድረስ ታሳቢ ያደረገ ስራ ነው እየተሰራ ያለው ኤምባሲዎች ጋር የጀመርነው ልምምድ አዳዲስ ልምምድ ነው ማለት ነው ኤምባሲዎችንም ተጨማሪ ተልእኮ የሚሰጥ ነው ሌላው ባለድርሻ አካላት ተቀናጅተው የሚሰሩበት ስርዓት አለ ፖሊስ ጤና ውጭ ጉዳይ ከቦታው ጀምሮ ለነዚህ አካላት የሚሆን ራሱን የቻለ ቦታ ተዘጋጅቷል ያንድ ማከለ አገልግሎት የሚባል የካሳንቺስ የውጭ ሀገር ስራ ስምሪት አገልግሎት መስጫ ማከል ውስጥ ማየት ይቻላል ማለት ነው ለስድስት ለሚሆኑ ተቋማት በጥሩ ሁኔታ የተዘጋጀ ቦታ አለ ሙያተኞቻቸውን መድበው የለት ተለት ስራውን በጋራ የምንመራው ይሆናል ማለት ነው ኤጀንሲዎች እዚህ ውስጥ ስራ ውስጥ የነበሩ ከዚህ በፊት አሁንም አዳዲስ የተከፈቱም ይኖራሉ የነሱ ድርሻ ምንድን ነው የሚሆነው በተለይ ከዚህ በፊት ዜጎች ላይ ከሚደርሰው ችግር አንጻር አንዳንድ የሚነሱ ጉዳዮች ነበሩ ከነሱ ጋር ተያይዞ የነሱ ድርሻ ምንድን ነው የሚሆነው እዚህ ጋር ሪፎርሙ ኤጀንሲዎችንም ወደ አዲስ አሰራር ያስገባ ሪፎርም ነው ተደጋጋሚ ስልጠናዎች ተደጋጋሚ ውይይቶች ማድረግን ጨምሮ ዓለም አቀፍ ስታንዳርድ አለ ኤጀንሲዎች ሊሰሩበት የሚገባ ስርዓት እዛ ላይ ስልጠና ለመስጠት ሞክረናል ጥብቅ የሆነ ክትትል ከዚህ በኋላ ይኖራል ማለት ነው ሶ ኤጀንሲዎች ቀድም ያልኩት ሲስተም ወደኛ ቢሮ መምጣት ሳያስፈልጋቸው ባሉበት ሆነው ነው መረጃውን እንዲሞሉ የሚጠበቀው አንዱ ለኤጀንሲዎችም እንግልትን ውጣ ውረድን የቀነሰ ሲስተም ነው አሰራራቸውን እንዲያዘምኑ በቴክኖሎጂ የተደገፈ እንዲያደርጉ ይጠበቃል አሁን አክሰስ አላቸው ለምሳሌኛ ለዓለማነው ስርዓት አክሰስ አላቸው ባላቸው አክሰስ መሰረት ያሉበት ሆነው መረጃውን በትክክል ያቀብላሉ የተጠያቂነት ጉዳይም በጠንካራ ባለ መንገድ የዚህ ሂደት አካል እንዲሆን ተደርጓል ከኤጀንሲዎች ጋር ሶ ህጋዊ በሆነው መንገድ ብቻ መሄድ የሚፈልጉ ኤጀንሲዎች ናቸው እዚህ ስርዓት ውስጥ ሊቆዩ የሚችሉት ነገር ግን ከሚናቸው አንጻር የተወሰነ ሚና ይኖራቸዋል አሁን ባለው ሁኔታ ስልጠና የመንግስት ተቋማት ናቸው የሚሰጡት የግል ተቋማት የሚሰጡትን ስልጠና ለጊዜው አቁመናል ሰፋ ያለ የጥራት ችግር ስለነበረበት ማለት ነው ሶ የኤጀንሲዎች ሚና የሚሆነው ስራ ትእዛዝ ከሚያመጡላቸው ወይም ከሚልኩላቸው አካላት ጋር ያለውን ግንኙነት የተመለከተ ይሆናል ስራ ተቀብለው በሲስተሙ ወደኛ የሚልከው ኤምባሲ ነው የታዘዘውን ስራ እሱን ማረጋገጫ ከሰጠን በኋላ እሱ ላይ ተመስርተው ግንኙነት ያደርጋሉ ማለት ነው የስራ ተዛዙን ከሰጣቸው በኋላ ሁለተኛ በጥብቅ የምንከታተለው ከላኩ ልኮ ዝም ማለት የለም ከላኩ በኋላ የልጆቻችንን ደህንነት ያለማቋረጥ መከታተልና ሪፖርት ማድረግ ይጠበቅባቸዋል በዚህ ረገድም ትልቅ ሮል ይኖራቸዋል የሚል ኃላፊነት ሰጥተን ፎከስድ የሆነ ትኩረት ያለው የስራ ክፍፍል ውስጥ ነው የገባ ነው ማለት እንግዲህ እነዚህን ሁሉ ስራዎች አከናውናችኋል በጀመረ ያሉ አሉ ሙሉ በሙሉ ወደ ስራ የገባችሁባቸው አሉ የሐሳብ ለውጦችን ማምጣት የሚፈልጉ አሉ ስርዓት የዘረጋችሁባቸው አሉ በቀጣይ የስራና ክህሎት ሚኒስቴር ለዜጎች ስራ በመፍጠር ረገድ ምንድነው ህዝቡ መጠበቅ ያለበት ምንድነው የእርሱስ ታርጌት ምንድነው በዚህ ረገድ የመንግስት ሚና የተመጠነ ነው በስራ ድል ፈጠራ ረገድ በዋናነት ማነቆ የመፍታትና ምቹ ሁኔታ የመፍጠር ነው ሶ ዋናው ሚና ያለው ዜጎች ላይ ነው የመጀመሪያው ነገር በአስተሳሰብ ስራ የማያማርጥ ህብረተሰብ መኖር መቻል አለበት
በዝቅታ ውስጥ ነው ከፍታ ያለው በዚህ ጉዳይ ላይ መስማማት ይጠይቃል የትኛውንም አይነት ስራ ሰርቶ ወደሚቀጥለው ምዕራፍና አርከን መሻገር ነው መታሰብ ያለበት ከዚያ አኳያ መስተካከል መታረም ያለባቸው ጉዳዮች አሉ በወሳኝ መልኩ የህብረተሰቡን ተሳትፎ የሚፈልጉ ናቸው ከስራ ባህል ጋር የተያያዙ ጉዳዮች አሉ ጊዜው ትልቅ ትጋት የሚጠይቀን ወቅት ነው ይህንን ትጋት በተባበረ ክንድ ማረጋገጥ ይፈልጋል እዚህ አካባቢ የምንሰራው ስራ የዜጎችን የመግዛት አቅም የሚጨምር ነው የኑሮ ውድነት እየከበደ እንደመጣ እናውቃለን የኑሮ ውድነት አድሚኒስትሬቲቭ በሆነ እርምጃ ብቻ ምንወጣው አይሆንም የዜጎችን ምርታማነት በማሻሻል የዜጎችን ምርታማነት በመጨመርም ጭምር ነውና የስራ ዕድል ፈጠራ ስራው ከዛ ጋር በደንብ ተሳስሮ መታየት አለበት ወልጆቻችን አማራጭ ስላጡ አይደለም ማለት ነው የትኛውም ስራ ላይ መሄድም ይኖርባቸው የቤተሰብ ትብብር የቤተሰብ ድጋፍ የማህበረሰብ ትብብር ድጋፍ ማግኘት መቻል አለባቸውና የወጣቶችን ተነሳሽነት የሚጨምሩ ስራዎች ላይ የቤተሰብን ምርታማነት የሚጨምሩ ጉዳዮች ላይ የህብረተሰቡ ሁለንተናዊ ተሳትፎ ወሳኝ ነው የሚል እምነት አለኝ በዚህ ረገድ በጋራ ተጋግዘን መስራት እንድንችል ነው እግረ መንገድም ጥሪ ማንሳት ማቅረብ መፈልገው ክብሯን ተመልካቾቻችን የዛሬው የወቅታዊ ዝግጅት የተመለከታችሁትን ይመስል ነበር አብራችሁ ቆዩት ሳዳት መሐመድ ሳሊ ነኝ መልካም ጊዜ